ውድ የዩቲዩብ ቻናሌ ቤተሰቦች እና ገና ዛሬ ቻናሌን የከፈታችሁ እንኳን ደህና ቆያችሁ። በዚህ የዩቲዩብ ቻናል የእናንተን የቴሲስ ስራ ሊያግዙ የሚችሉ እጅግ ጠቃሚ እና ሳይንሳዊ የሆኑ ሐሳቦችን ሳቀርብ ቆይቻለሁ። ከነዚህም መካከል ተወዳጁ የኤስፒኤስኤስ አማርኛ ቲዩቶሪያል ተጠቃሽ ነው። ዳታችንን አናላይዝ ለማድረግ ኤስፒኤስ ቲዩቶሪያል እጅግ ጠቃሚ ነው። ብዙዎቻችሁም እንደወደዳችሁና እንደተጠቀማችሁ አስተያየታችሁን ሰጥታችሁኛል። ነገር ግን ዳታ አናላይዝ ለማድረግ የምንጠቀመው ይህ የኤስፒኤስኤስ ቲዩቶሪያል ብቻውን በቂ እንዳልሆነ ተሰምቶኛል ማለት ነው። ምክንያቱም መጀመሪያ የሰበሰብነውን ዳታ ነው አናላይዝ ልናደርግ የምንችለውና አስቀድመን ዳታውን ራሱ እንዴት መሰብሰብ እንደምንችል፣ የሪሰርች ቶፒክ እንዴት መምረጥ እንደምንችል፣ ስቴትመንት ኦፍ ፕሮብለም፣ ዳታ ኮሌክሽን ሜቶዶች፣ ሪፖርቲንግ ሜቶዶች እነዚህን ነገሮች በደንብ ማወቅ ስለሚያስፈልግ ይህንን የሪሰርች ሜቶዶሎጂ የሚል ቪዲዮ ይዤ ለመቅረብ አስቤያለሁ ማለት ነው። ስለዚህ ዳታ ስንሰበስብ ወይም አናላይዝ ስናደርግ ወይም ሌሎች ሜቶዶሎጂዎችንም ስንጠቀም ሂደቱ ምን መምሰል እንዳለበትና እንዴት ኳሊቲ ያለውን ስራ ይዘን መቅረብ እንደምንችል በዚህ ተከታታይ ቪዲዮ ይዤላችሁ ቀርቤያለሁ። በጥሞና እስከ መጨረሻው እንደምትከታተሉኝ እርግጠኛ ነኝ። አዳዲስ የምለቃቸው ቪዲዮዎች በፍጥነት ወደ እናንተ እንዲደርሱ ቻናሌን ሰብስክራይብ በማድረግ እና የደወል ምልክቷን አንድ ጊዜ ብቻ በመጫን መጠበቅ ትችላላችሁ። የደወል ምልክቷን ከተጫናችሁ ልክ ቪዲዮ ዩቲዩብ ላይ አፕሎድ ሲደረግ ይነግራችኋል ወይም ኖቲፋይ ያደርጋችኋል ማለት ነው። እንግዲህ ዛሬ የምንማማረው ስለ ሪሰርች ሜቶዶሎጂ ነው። ይህ ሪሰርች ሜቶዶሎጂ ብዙ ፓርት ይኖረዋል። እነዚህን ፓርቶች ወደፊት ይዤ ቀርባለሁ። ዛሬ የምናየው መጀመሪያውን ክፍል ነው። ቀጥታ ወደ ቲዩቶሪያሉ እንገባለን። ሪሰርች ምንድነው ከሚለው ነው የምንጀምረው። ሪሰርች ራሱ ምንድነው? አንድ ሰው ሪሰርች ሰራለሁ ከማለቱ በፊት ሪሰርች ራሱ ምን እንደሆነ በደንብ ጠንቅቆ ማወቅ አለበት። ሪሰርች ምንድነው? የተለያዩ ሰዎች ስለ ሪሰርች ዲፊኒሽን ሰጥተዋል። እነዚህ የሰጧቸው ዲፊኒሽኖች ምናልባት የቃላት የአረፍተ ነገር አቀማመጥ ልዩነት ይኖር ይሆናል እንጂ በመጨረሻ ልንይዘው የምንችለው ጭብጥ አንድ ነው። እዚህ ጋር እንደምታዩት አንድ ሄርዝ የሚባል ሳይንቲስት 1957 ላይ ሪሰርችን ዲፋይን ያደረገበት መንገድ አለ። ምንድነው ያለው? Research is the application of human intelligence in a systematic manner to a problem whose solution is not immediately available. ለአንድ መፍትሄ ላልተገኘለት ችግር ሰዎች ዕውቀታቸውን ተጠቅመው ሲስተማቲክ በሆነ መንገድ ያንን ችግር ለመፍታት የሚሄዱበት ሂደት ነው። ዕውቀታቸውን ተጠቅመው ችግራቸውን የሚፈቱበት መንገድ ነው ብለዋል ሄርዝ። ክሊፎርድ ውዲ የተባለ ሌላኛው ሳይንቲስት ደግሞ ሪሰርችን እንደዚህ ዲፋይን አድርጎታል ወይም ሪሰርች በውስጡ ሊይዛቸው ይገባል ያላቸውን ፖይንቶች አንስቷል። በዚህ መሰረት ሪሰርች ችግሩን ዲፋይን ማድረግ መቻል አለበት። ማለትም ማንም ሰው ሪሰርች ሰራለው ካለ ሪሰርች ከመጀመሩ በፊት ያለውን ችግር ዲፋይን ማድረግ መቻል አለበት ወይም ለይቶ ማስቀመጥ መቻል አለበት ብሏል። ከዚህ ከችግር ጋር በተያያዘ በሌላኛው ክፍል እንመጣለን። ለሁሉም ሪሰርቾች መነሻ ችግር እንደሆነ የምንዳስስበት፣ ችግሮችን እንዴት አይደንቲፋይ ማድረግ እንደምንችል የምናነሳበት የዚህ ቪዲዮ ሌላ ክፍል ይኖረናል ማለት ነው። ሁለተኛው it has to formulate hypothesis and it has to suggest solutions. ሃይፖቴሲስ ወይም መላምት ሊያስቀምጥ ይገባዋል ይላል። ይሄ ሃይፖቴሲስ ራሱ ምን እንደሆነ በሌላ ክፍል እናያለን። ሃይፖቴሲስ ኦር መላምት ማስቀመጥ አለበት። ሶሉሽንም ፖሲብል ሶሉሽንን ገምቶ ማስቀመጥ አለበት ይለናል። ሌላው ደግሞ ዳታ ኮሌክት ማድረግ መቻል አለበት። አንድ ሪሰርች በውስጡ ኮሌክት የተደረገ ዳታ መያዝ መቻል አለበት። ዳታው ኦርጋናይዝ መደረግ መቻል አለበት ወይም መደራጀት መቻል አለበት። ያ ዳታ ደግሞ እንደገና ኢቫሉዌት ወይም መገምገም አለበት ነው። ዳታው ኢቫሉዌት መደረግ አለበት የሚል ሐሳብ ያነሳል። ሌላው ደግሞ it has to make a deduction and reaching at conclusion to determine whether they fit the formulated hypothesis. መጀመሪያ የምናስቀምጠው ሃይፖቴሲስ አለ፣ መላምት አለ። ለአንድ ችግር መንስኤው ይሄ ነው፣ መፍትሄው ደግሞ ይሄ ይሆናል ብለን ፎርሙሌት የምናደርገው ሃይፖቴሲስ ይኖረናል። ዳታውን ሰብስበን ዳታውን አደራጅተን ዳታውን አናላይዝ አድርገን በመጨረሻ ሪፖርት ስናደርግ ምንድነው ኮንክሉዥኑ? መጀመሪያ ላይ አስቀምጠን የነበረው ሃይፖቴሲስ ሪሊ ዳታ ሰብስበን ካገኘነው ውጤት ጋር ይገናኛል ወይስ አይገናኝም የሚለውን አንድ ሪሰርች መያዝ መቻል አለበት ይለናል ክሊፎርድ ውዲ።
ሌሎች ደግሞ እንደዚህ ዲፋይን ያደርጉታል ሪሰርችን research is identification of societal or environmental problem and collection and analysis of data to solve it ሪሰርች ማለት በማህበረሰብ ውስጥ ወይም በአካባቢ ውስጥ ያለውን ችግር አይደንቲፋይ ማድረግ ወይም ለይቶ ማወቅና ያንን ችግር ለመፍታት የሚያስችሉ ወይም ለመተንተን የሚያስችሉ ዳታዎችን መሰብሰብ ዳታዎችን አናላይዝ በማድረግ በመጨረሻም ለችግሩ መፍትሄ ማግኘት ነው ይለናል አስቀድሜ እንዳልኳችሁ ብዙ ሰዎች ሪሰርችን ዲፋይን የሚያደርጉበት መንገድ የተለያየ ሊሆን ይችላል ግን ዋና ፖይንቶቹ ግን ተመሳሳይ ናቸው ላይክ ችግር የሁሉም ዲፊኒሽን ኪወርድ ነው ዳታ የሁሉም ዲፊኒሽን ኪወርድ ነው አናሊሲስ ዳታው አናላይዝ መደረግ አለበት ለችግሮቹ ሶሉሽን መገኘት አለበት የሚለው ሐሳብ ልዩነት የለውም ማለት ነው ኮመን ነው ግን ሪሰርቹን ዲፋይን የሚያደርጉበት መንገድ ግን የተለያየ ሊሆን ይችላል ማለት ነው ቀጥለን የምንመለከተው ምንድነው ሞቲቬሽን ኢን ዱይንግ ሪሰርች ሰዎች ሪሰርች እንዲሰሩ የሚያነሳሳቸው ነገር ምንድነው ሰዎች ሪሰርች እንዲሰሩ ምክንያት የሚሆን ወይም የሚያነሳሳቸው ነገር ምንድነው ሁላችንም እንደምናውቀው ሪሰርች በጣም ከባድ ስራ ነው እዚህ የምለው እሱ ነው ሪሰርች is time consuming ጊዜ ይወስዳል በጣም ብዙ ጊዜ ይወስዳል አድካሚ ነው tiresome ነው እንደገና ኤክስፔንሲቭ ነው ብዙ ወጪ ይወጣበታል ጊዜ ይፈልጋል ጉልበት ይፈልጋል ታዲያ ሰዎች በዚህ አስቸጋሪ የሆነ ስራ ውስጥ እንዲገቡ የሚያደርጋቸው ነገር ምንድነው ነው ምክንያቱም ሪሰርች ከባድ ነው ብለን ወይም መስራት አንችልም ብለን የምንተው ነገር አይደለም መስራት አለብን ምክንያቱም የሶሳይቲውን ፕሮብለም መፍታት አለብን የኤንቫይሮንመንታል ፕሮብለሙን መፍታት መቻል አለብን ያንን ፕሮብለም ለመፍታት ደግሞ ሳይንቲፊክ መንገድ ተከትለን ዳታ ኮሌክት አድርገን አናላይዝ አድርገን ተንትነን ሪፖርት አድርገን ኮንክሉድ አድርገን የሆነ ውጤት ላይ መድረስ መቻል አለብንና ሪሰርች አንሰራም ብንል ከችግሮቻችን ጋር እንኖራለን ማለት ነው ግን ያ ማለት አድካሚ አይደለም ብዙ ገንዘብ አይበላም ወይም ብዙ ጉልበት አይፈጅም ማለታችን አይደለም በጣም tiresome የሆነ ስራ ነው ግን ሰዎች ይሄንን ስራ እንዲመርጡ ሞቲቬት የሚያደርጋቸው ነገር ምንድነው ነው እዚህ ላይ የተነሳ ያለው አንደኛው ሞቲቭ desire to get degree ነው አሁን አብዛኞቻችሁ እንደምታደርጉት ዲግሪ ለመመረቅ ማስተርስ ለመመረቅ ወይም PhD ዲግሪ ለማግኘት ሪሰርች መስራት ግዴታ ነው ቴሲስ ሳንጽፍ ወይም የመመረቂያ ጽሑፍ ሳንጽፍ ዲግሪያችንን ልናገኝ አንችልም በዚህ ምክንያት ሰዎች ሪሰርች ይሰራሉ ሌላው desire to get promotion ነው ሰዎች እድገት ለማግኘት ሪሰርች መስራት መቻል አለባቸው ዩኒቨርሲቲ ውስጥ ለምሳሌ ሁላችንም እንደምናውቀው ሌክቸረር አለ አሲስታንት ሌክቸረር አለ ግራጁዌት አሲስታንት የሚባል ነገር አለ እንደገና አሲስታንት ፕሮፌሰር አሶሺየት ፕሮፌሰር ፉል ፕሮፌሰር እያልን እንሄዳለን ይሄንን እድገት ለማግኘት ሰዎች ብዙ ሪሰርች መስራት ብዙ የአካባቢውን ችግር መፍታት የማህበረሰቡን ችግር መፍታት ብዙ ሪሰርች ፐብሊሽ ማድረግ መቻል አለባቸው በዚህ ምክንያት ሪሰርች ይሰራሉ ሌላው ለሪሰርች የሚያነሳሳቸው ነገር desire to face a challenge in solving the unsolved problem አንዳንድ ያልተፈቱ ችግሮችን ለመፍታት ችግሩን ለመጋፈጥ ወይም ቻሌንጁን ለመጋፈጥ የሚወስኑ ሰዎች አሉ በባህሪያቸው ቻሌንጅ የሚወዱ ሰዎች ከዛ ቻሌንጅ ጋር ተጋፍጠው ለአንድ ችግር ወይም ላልተፈታ ችግር መፍትሄ ለማግኘት የሚሰሩ አሉና ይሄ አነሳስቷቸው ወደ ሪሰርች የሚገቡ ሰዎች አሉ ለማለት ነው ሌላው የመንግስት አቅጣጫ ራሱ ሊሆን ይችላል መንግስት አንድን ውሳኔ ከመወሰኑ በፊት በጥናት ላይ የተመሰረተ ውሳኔ ለመወሰን ከፈለገ ጥናት እንዲደረግ ወይም ሪሰርች እንዲደረግ ይፈልጋል ሰዎችንም በዛው መንገድ ያሰማራል ማለት ነው ሌላ ኤምፕሎይመንት ኮንዲሽን የሥራ ሁኔታ ለምሳሌ የሪሰርች ሴንተሮች ላይ የሚቀጠሩ ሰዎች የየለቱ ስራቸው ነው ሁሌ ሪሰርች ማካሄድ መቻል አለባቸው ሁሌ ፕሮፖዛል መጻፍ አለባቸው እነዚህ ምክንያቶች እንደ ሞቲቭ ያገለግላሉ ማለት ነው ሪሰርች ለመስራት እንደ አንድ የሚያነሳሳ ነገር አድርገው ይጠቀማሉ ነው አሁን ቀጥታ የምናልፈው ወደ ሪሰርች አይነት ነው ሪሰርች ብዙ አይነት አለው ደግሞ ሪሰርችን ክላሲፋይ ለማድረግ የሆነ ቤዝ ለናስቀምጥ ይገባናል ዝም ብለን ሪሰርች በሁለት ይከፈላል በሶስት ይከፈላል ለምንለው ነገር አይደለም ምን ላይ ተመስርተን ለምሳሌ አንድ ክላስ ውስጥ ያሉ ተማሪዎችን ክላሲፋይ ለማድረግ የሆነ ቤዝ ያስፈልገኛል እዚህ ክፍል ያሉ ተማሪዎች በሁለት ይከፈላሉ ለማለት ይከብዳል ኦር በሶስት ይከፈላሉ ማለት የለብኝም ለዛ የሚሆን ቤዝ ያስፈልገኛል ለምሳሌ በአንድ ሴክሽን ውስጥ ያሉ ተማሪዎች ጾታን በተመለከተ ሁለት አይነት ግሩፕ ነው የሚኖረኝ ሴት ወንድ ለምሳሌ በትምህርት አቀባበላቸው ደግሞ እንደገና በሶስት ይከፈላሉ ብዬ ክላሲፋይ ላደርግ ይችላል በጣም ቶፕ ተማሪ ጎበዝ ይኖራል መካከለኛ ይኖራል ዝቅተኛ ውጤት ደግሞ የሚያስመዘግብ ተማሪ ይኖራል
ይሄንን ለማለት ግን ያስቻለኝ ምንድነው በትምህርት አቀባበላቸው ላይ ቤዝ አድርጌ ወይም ዲፔንድ አድርጌ ነው ክላሲፋይ ያደረኳቸው ያለሁት። በተመሳሳይ ሁኔታ ሪሰርችንም ክላሲፋይ ለማድረግ ቤዝ ያስፈልገናል። based on what or depending on what I am going to classify the research. አንደኛው the basis of the outcome of the research ነው። የሪሰርቹን ውጤት በመመልከት የሪሰርቹን አይነት ልንወስን እንችላለን። ይህ ማለት አንድን ችግር ለመፍታት ነው ወይስ ሳይንሱ ላይ ጀነራል ኮንትሪቢዩሽን ወይም ጀነራል አስተዋጽኦ ለማድረግ ነው አንድ እየተጠና ያለው በሚለው ላይ ተመስርተን ሁለት አይነት ሪሰርች ይኖረናል። አንደኛው ፋንዳሜንታል ሪሰርች የምንለው ነው። ሁለተኛው ደግሞ አፕላይድ ሪሰርች የምንለው ነው። ፋንዳሜንታል ሪሰርች የሚባለው በሌላ ስሙ አካዳሚክ ሪሰርችም ተብሎ ይጠራል or basic research ብለውም ይጠሩታል ወይም ደግሞ ፒውር ሪሰርች ብለው ይጠሩታል። ይህ ፋንዳሜንታል ሪሰርች አውትካሙ ምንድነው? it searches for new principles and laws አዳዲስ ፕሪንሲፕሎችን ወይም ሳይንቲፊክ ህጎችን ጀነሬት ለማድረግ ነው የሚሰራው or concerned with formulation of theory ነው። at the end of the work የምናገኘው ነገር ቲዮሪ ዴቨሎፕ ይደረጋል ቲዮሪ ፎርም ይደረጋል ማለት ነው። ለምሳሌ የመሬት ቅርጽ ምን ይመስላል ብለው ሰዎች ሲያጠኑ ነበር የሆነ ወቅት ላይ አጠኑ ፋይናሊ የመሬት ቅርጽ ይሄን ይመስላል ብለው የሆነ ቲዮሪ አስቀምጠውልናል። ስለ ግራቪቲ ያጠናው ሳይንቲስት ያንን እንዲያጠና የሆነ ችግር አነሳስቶት አይደለም ግን መሰረታዊ ዕውቀት የሳይንስ ህግ ለማግኘት ወይም ቲዮሪ ፎርሙሌት ለማድረግ ነው ያንን ያጠናው። ብዙ ኤግዛምፕሎችን ማንሳት እንችላለን። ሶ በዚህ አውትካም ላይ ተመስርተን ፋንዳሜንታል ሪሰርች የምንለው ቲዮሪ ጀነሬት ለማድረግ የምንጠቀመው ሪሰርች ነው ማለት ነው። ሌላው አፕላይድ ሪሰርች ነው። አፕላይድ ሪሰርች አንድን ችግር መሰረት አድርጎ ለዛ ችግር ሶሉሽን ለመፈለግ የሚሰራ ሪሰርች ነው። It aims at finding a solution for an immediate problem that can be encountered in the society or in the environment ማለት ነው። በአካባቢ ወይም በሶሳይቲ ውስጥ ያለውን ችግር ለመፍታት አስበን የምንሰራው ሪሰርች አፕላይድ ሪሰርች ነው የሚባለው። የዚህ ሪሰርች ዓላማ አሁን እየተስተዋለ ያለውን ችግር መፍታት ነው። በዚህ ሪሰርች ያገኘነውን ውጤት የሆነ ግሩፕ ችግሩን ለመፍታት ሊጠቀመው ይችላል። ግለሰቦች ተቀብለው አፕላይ ሊያደርጉት ይችላሉ። ወይም ዲሲሽን ሜከሮች የመንግስት ኃላፊዎች ፖሊሲ የሚያዘጋጁ ሰዎች ያንን ውጤት ኮንሲደር አድርገው ፖሊሲያቸውን ውሳኔያቸውን ይቀርጻሉ ማለት ነው። ስለዚህ አፕላይድ ሪሰርች የምንለው የሆነ ችግር አነሳስቶን የምንሰራው ሪሰርች እና ለዛ ችግር መፍትሄ ለመፈለግ የምንሄድበት መንገድ ነው። ፒውር ሪሰርች የምንለው ፕሪንሲፕሎችን ወይም ሳይንቲፊክ ህጎችን ጀነሬት ለማድረግ የሚሰራ ሲሆን አፕላይድ ሪሰርች የምንለው ደግሞ ዕውቀትን ወይም ሳይንቲፊክ ህግ ተጠቅመን ችግሮቻችንን ለመፍታት የምንሄድበት መንገድ ነው ማለት ነው። እንደው ሪሰርች በሁለት ይከፈላል ፒውር እና አፕላይድ ተብሎ ስንል እርስ በርሳቸው አይደጋገፉም ማለታችን አይደለም። ቅድም ባነሳነው ኤግዛምፕል መጀመሪያ ላይ የግራቪቲ የሚባል ነገር መኖሩን ሲያጠና አንድ ሰው ፒውር ሪሰርች ነው ወይም የሆነ ችግር አነሳስቶት አይደለም ቲዮሪ ዴቨሎፕ ለማድረግ ነው ሰራው። በኋላ ግን ሌላ ችግር አጋጥሞት ያንን ችግር ለመፍታት አፕላይድ ሪሰርች ሲሰራ የግራቪቲ ዕውቀቱን ግን ሊጠቀም ይችላል። ይህ ማለት ፒውር ሪሰርች አፕላይድ ሪሰርችን ይደግፋል፣ የበለጠ ጠንካራ ያደርገዋል። ፕሪንሲፕሉና ሎውን ተከትለን ህጉን ተከትለን ስንሰራ የተሻለ መፍትሄ ነው የምናገኘው ለችግሮቻችን እና እርስ በርስ የሚደጋገፉ ናቸው። ግን በአይነት ደረጃ ሁለት እንደሆኑ ለማሳየት ብቻ ነው። ሌላው ክራይቴሪያችን ፕሮሰስ ኦፍ ሪሰርች ነው። ሪሰርቹ ምን አይነት ሂደት ነው ያለው፣ ምን አይነት ዳታ ነው የሚጠቀመው በሚለው ላይ ተመስርተን ሁለት አይነት ሪሰርች ይኖረናል። ኳሊቴቲቭ ሪሰርች እና ኳንቲቴቲቭ ሪሰርች። ይሄ ኳሊቴቲቭ ሪሰርች የምንለው በቁጥር ሊገለጽ የማይችል ዳታ የሚጠቀም it cannot be expressed in terms of quantity በመጠን አይገለጽም፣ በአይነት ነው የሚገለጸው። ለምሳሌ what's the perception of Ethiopian people about COVID-19 ወይም ይሄ ኮሮና ቫይረስን በተመለከተ የኢትዮጵያ ሰዎች ያላቸው ግንዛቤ ወይም ፐርሰፕሽን ምንድነው በሚለው ላይ ጥናት የምናደርግ ከሆነ ይሄ በቁጥር የምናስቀምጠው ነገር አይደለም። አመለካከትን ለምሳሌ በቁጥር ልንገልጸው አንችልም። ስለዚህ እንደዚህ አይነት ሪሰርች ነው ኳሊቴቲቭ የሚባለው። ኳንቲቴቲቭ የሚባለው ደግሞ በቁጥር ልንገልጸው የምንችለው ነው። it is based on the measurement of quantity or amount። ቅድም ስለ ፋንዳሜንታል እና ስለ አፕላይድ ሪሰርች ስናወራ እርስ በርሳቸው የሚቃረኑ ወይም የተለያዩ አይደሉም ብለናል። እርስ በርሳቸው የሚደጋገፉ ናቸው ብለናል እና ብዙ ጊዜ ፒውርሊ ኳንቲቴቲቭ የሆነ ሪሰርች ላይኖር ይችላል፣ ፒውርሊ ኳሊቴቲቭ ሪሰርች ላይኖር ይችላል።
ኮምቢኔሽኑ ወሳኝ ይሆናል እዚህ ላይ ማለት በአንድ ሪሰርች ውስጥ ኳንቲቴቲቭም ኳሊቴቲቭም የሆነ ዳታ ልንጠቀም ስለምንችል እርስ በርሳቸው እነዚህ የሚደጋገፉ ናቸው ለማለት ነው። ሌላው ሪሰርችን ክላሲፋይ የምናደርግበት መሰረት the ኦፍ ሪሰርች ነው። የት ነው ሪሰርቹ የሚሰራው? እዚህ ተነስተን ሁለት አይነት ይኖረናል። አሁንም ፊልድ ሪሰርች እና ላቦራቶሪ ሪሰርች። ፊልድ ሪሰርች ብለን የምንለው ፊልድ ላይ ወይም ከላቦራቶሪ ውጭ የሚሰሩ ማናቸውም ሪሰርቾች ፊልድ ሪሰርች ይባላሉ ማለት ነው። እንደዚህ አይነት ሪሰርች በሶሻል ሳይንስ ሪሰርች ውስጥ የተለመደ ነው። ማለትም ሶሳይቲ ውስጥ ገብተን ኢንተርቪው ያደረገን ያንን ተጠቅመን ማህበረሰብ ውስጥ ስንሰራ is called field research ነው እንላለን። አግሪካልቸራል ሪሰርቾች ደግሞ አሉ። ሙከራ የሚደረግባቸው የሰብል ሙከራ የሚደረግባቸው ለምሳሌ የጤፍ፣ የማሽላ፣ የበቆሎ ሊሆን ይችላል። በእንስሳቱም ዘርፍ ሊሆን ይችላል። ሌላው በሶሻል ሳይንስም ሆኖ ሂስትሪ እና አርኪኦሎጂ ጋር የተገናኙ ሪሰርቾች የግድ ፊልድ ላይ የሚሰሩ ናቸው። በላቦራቶሪ ለመስራት የማይመቹ አሉ ለማለት ነው። ሌላው ላቦራቶሪ ሪሰርች ነው። ላቦራቶሪ ሪሰርች ላቦራቶሪ ውስጥ ብቻ ነው የሚሰራው ወይም ሙሉ በሙሉ ኤክስፐሪሜንታል ሪሰርች ነው ማለት ይቻላል። ፊልድ ሪሰርች ግን ኤክስፐሪሜንታል ነው በአብዛኛው ላይሆንም ግን ይችላል። ላቦራቶሪ ውስጥ ኤክስቴንሲቭሊ ኤክስፐሪሜንታል ሪሰርች ነው የምንሰራው። እንደዚህ አይነት ሪሰርች ወይም በላቦራቶሪ ውስጥ የሚሰራ ሪሰርች ሜዲካል ሳይንስ ላይ በጣም የተለመደ ነው። አግሪካልቸር ላይም የተለመደ ነው። አሁንም በድጋሚ የምነግራቸው ነገር ኮምቢኔሽኑን ሊጠቀም ይችላል። አንድ ሰው ላቦራቶሪ ላይ የሞከረውን ነገር ወይም ያገኘውን ውጤት ይዞ ወደ ፊልድ ሙከራ ደግሞ ሊወጣ ይችላል። አንድ የግብርና ባለሙያ የእጽዋት ዘር ላይ በላቦራቶሪ የሆነ ነገር ከተመራመረ በኋላ ያገኘውን ውጤት ይዞ ደግሞ ፊልድ ላይ ሪሊ ይሰራል አይሰራም፣ ይሄ ውጤት እዛ ላይ ሪፒት ሊደረግ ይችላል አይችልም የሚለውን ቼክ ለማድረግ ወደ ፊልድ ሊወጣ ይችላልና የግድ ላቦራቶሪው በላቦራቶሪ ማለቅ አለበት፣ የግድ ፊልድ ላይ ተጀምሮ ፊልድ ላይ ማለቅ አለበት የሚል ነገር አይደለም። ሊደጋገፉ ይችላሉ። ግን ታይፓቸው በሚሰሩበት ኤንቫይሮንመንት ላይ ተመስርቶ ላቦራቶሪ እና ፊልድ ሪሰርች ብለን ክላሲፋይ ልናደርጋቸው እንችላለን ማለት ነው። አሁን ቀጥታ የምናልፈው ዓላማው ምንድነው? የሪሰርች ዓላማ ምንድነው ወደሚለው ሐሳብ ነው። ለምንድን ነው ሪሰርች የምንሰራው ወይም የሪሰርች ዓላማ ምንድነው? አንደኛው እንግዲህ to generate new knowledge, principle and scientific law ቅድም ፒውር ሪሰርች ላይ እንዳነሳ ነው ማለት አዲስ እውቀት ለማምጣት፣ አዲስ ፕሪንሲፕል ዴቨሎፕ ለማድረግ፣ አዲስ ሳይንቲፊክ ሎው ጀነሬት ለማድረግ ልንጠቀመው እንችላለን። ሁለተኛው to verify the validity of the previous work ከዚህ በፊት የተሰሩ ስራዎች ይኖራሉ። ከሳይንስ ጋር ተያይዘው የሚሰሩ ስራዎች ይኖራሉ። እነዛ ስራዎች ሪሊ ትክክል ነበሩ ወይስ አልነበሩም የሚለውን ቫሊዴት የምናደርግበት የምናረጋግጥበት መንገድ በሪሰርች ነው። ለምሳሌ አስቀድሞ የሰራው ሳይንቲስት መሬት ጠፍጣፋ ናት ብሎ ነበር። መሬት ጠፍጣፋ ናት ብሎ ሰዎች ተቀብሎ ረጅም ጊዜ ቆይተዋል። በኋላ ላይ ሌላ ሰው ሌላ ሪሰርች ሲሰራ መሬት ጠፍጣፋ ለመሆኗን አረጋገጠ ማለት። ስለዚህ የመጀመሪያውን ሳይንሳዊ ውጤት ዲስፕሩቭ አድርጎታል። ተጠንቶ ተረጋግጦ አፕሩቭ ተደርጎ ያ ሳይንቲፊክ ሎ እንዲቀጥል ይደረጋል። ወይ ደግሞ ውሸት ከሆነ ወይም የተሳሳተ ኮንክሉዥን ከሆነ ዲስፕሩቭ ይደረጋል ማለት ነውና አንዱ ዓላማው ቫሊዴት ለማድረግ ነው። ሌላው to examine the cause of the problem አንድ ችግር ይታያል። ለዛ ችግር ደግሞ መሰረታዊ cause ወይም መንስኤ ምንድነው የሚለውን ለማወቅ ሪሰርች የሚሰራው። ሌላው to examine the nature of the problem የችግሩ አይነት ምንድነው፣ የችግሩ ባህሪ ምን ይመስላል የሚለውን በሪሰርች ውስጥ ነው የምናየው ማለት ነው። ሌላው to provide solution to the problem ዋና ግባችንም ይሄ ነው። ችግር አለ፣ ችግሩን ተንተነን መተው አይደለም። የችግሩን ኮዝ ፈልገን ለዛ ኮዝ ደግሞ ሶሉሽን ወይም መፍትሄ ማስቀመጥ ነው ዋና ዓላማችን ማለት ነው። ፓርት 2 ይቀጥላል። መልካም ቆይታ ይሁንላችሁ።